سبات طور لي دم قفيتو تكسته سبات طور كانت أبوات وعلى كمن علي عن دورا كمامي بس بيدارس كويتانا في طوان يسوان بدأ مي سب طوال قروا يبطل زي بركسات انت لك سدوا تما كل السوالج دامي كل سيت لي يالو برينو لما يا أني على نبرو في لاغوتي على نبرو مرحوس يا على نبرو أي كنت مين مني كمان كسوال لبت ويتو ساتور كم هيدا زي ملك أم كنادر سونا لبكبر واد بابا هندن كوم نادر تونا سمي بارك سمي إسكندر مامونو يا متانو كزوجة دي سابا كاير تينا كبابينو أونيا يا شوت فيديو يا سوستامت سكاتشن ما جرشون يا شوت بتنو زابير بت يدا سمي بارك زابير ملك أم نونا ملكامنتون بنجلس وانشل ما عندي بنورهم بنجلس أو مسونة تبى منهم نقدر بنجلس وانشلهم زي بير ملكامنو كمالة توجي تني شو دو على هيد بيجي يسوع استعمل سلاجو هاي لايت ميو نقدر يتوسنا عند التردد تندي تني يا سالف نونغ زين التردد تيتوسنا نقدر نقدر أشوفانو مجمرة أهون فيديو لين دايا شو مجمرة ستاركس مجمرة لجاتشن يزا كوامي نو يا أغانن تسراتو ومام تاتي جمرونا يا سبا تورا كوابي ستوهن سوالي دم قفيت تكسات بات يرغزنا لي مكسات دم قفيت نو يا من دنو ميهرقو ناتي يوان توسنا ملكو كلالي توان ناقو باتواني ناقال يادمو أفكت يارقال تنسون ناتي يوان سلازي دكتورو تي عاكي موشكالا چوزي تردو تالا چونا لناتي يوانو priority ميستو سلازي ما قويت كالبت ما قويت اللي هي ناتي يوان نفسنونجي لازم سوار لمنا بتأم painful نو بكرموني متى بس بعد طور بتأم أشجعاري نو بس بعد طور كمت أبوات وهلا كمن علي عندو راكبابي هوسبيتال سكويتانا بس بس على فنون جزوست بتأم بكا يجزي أني بجيتان لبركم بزاني جيتان كتقبل كوني أهون جنبوت سيمتا جنبوت أسمن ولا تانية أمتينو سوانج إنو لو عندمت أو دزي ودقيت عندمت أكذاب وهلا يا سلف نوك زينونا كذا سبات طور لي دم قفيتو تكسته كذا هوسبيتال واستقبال بس أما أشجعارك زينوني بيزاني أمنتو مال نبرني بقيت مال نبركني أشجعاني نبرنا أكيم بيتلك أكيم بيتلي بس أم في توان يسوان بس أم يسوان بتوال لقروي أبتال رجزنا نو بس أم تتجي أجر نبر إخزيابيركم بس زوست ملكام النتون يساعي بيني أهون أهون لي أمي سايو إخزيابير شرنة النامرات باينور أني بزي إزي إسوان ما تنورم لجيم ما تنورم أني راسو يمنوري و علاقهم مالت بس أم متفوق زين نبر إخزيابير بقول النتون يعين بقى زينونا زوجت أزالفن بس من طرقة بس من طرقة أنا لجاتني تقول ده شو بريتر من هبارج زي غير ملك عمونه لجاتن دنانج بس تولد كيلوات إنش بيونم جن زي غير ملك عمونه بس زوجت أزالفن عندنا ما ربتي فلقة ونقرس لنا بارك زي غير يعني زي عندنا الفارقان أهول لي يعني سن ملكته زي غير شهرنا تون مهرة تون يعين بيتنا بقى عندنا دي من ناس ألف وتشومت فونا جروج من دناشو منام النلالن إخزيابير سلام ما يودنو سلام يتألانو النلالن كت خلفنا ووالا سن ملكته إخزيابير مهرة من هيبتنو نا إخزيابير بقونا يعني إخزيا سالفن آون ودزي لم تألاشو نا جنبو تاس من تنو جيت عن كتقبل كوني ولد تامتينو نا كذاب هلا أنت مفلق علو هي يعني آون سوانيش قفت يا متأشين ودزي وده جيت عن كتقبل يرد داشين سوانيش جيت عن بس سوان بزيا قطعم بتأمنو ما مسجنات إخزيابير كسرت إنت لك سوت وتعامل كل سوانيش بتأمل ما ودش بتأمل ما تبرش بزيادة أنا إن جيت عنك تقبل كوني بحالة أنا ببهاري ما هم ببلي بزوار لهم مسمات بتأمل ما ودنا بما هم ببزو انتنار لهم يه تمرتي ميون مني ميون على كبتشا ما هم ببلي بزوار لهم مسمات بتأمل دالونا يا بعات أمي كذي سيم تي في قارنديت كونكتن لهم كوني لما نقلزرونا مكتاتلو نجر سفلك سيم تيفين أيو سيم تيفين سملكت باستر تسفون سيستمر بتأم دينك أنا بميجا بعمل كونه نا أنا مفلكونه عندي جيت عنك تقبل أشبو على وسط أشوف ميك أرنجر علىنا
يا يا مشات يا مفلك كلهم مكأيونا يجزاهم نجار مفلك جمركين بس زعجت أمي باستر تصفون بتأمل مع مسجنة ونت ودجزاهم نجار بيرد هني عندنا جيت يبارك زمانه هلو يبارك إنك هذا سيم من تبي ما يجمرك وما كتعت الجمرك بتمرتو منك الجمرك أمنا يمسلين على دار ورلي زي بزوجي هاي اللي تمتارو قات نجار عليه كم كتلو برنامجون يكبات كوني كبات يجيتارات كوني يجيتارات እንደዚህ ምጻፍ ነገር አለና በጌታራ አጥቀመጣውኝ ከዛ በኋላ በቃ እዚህ ግቢ ውስጥ እዚህ ቤተ ክርስቲያን ውስጥ ተተክዬ በቃ ከዛ በኋላ ኮኔክቶኝ የመቀጠል ጀመርኩ ከዛ ወደ እንትን ወደ መጋቢት አከባቢ እሷ መምጣት ጀመረች እሷ መጀመሪያ አከባቢ ትንሽ ወደ ኋላ ለመልሳችሁና መጀመሪያ አከባቢ እሷ በጌታ ቤት ብትሆንም ያደገችው ቤተሰቦቿን በዛ ቢሆኑ ግን ወደ ዓለማዊ ነገር መተ ነበር ያው እኔም በጌታ ስላልነበርኩ እሷም በጌታ ብዙም አልነበረችምና ትንሽ ባህሪያችን ወደ ጌታ እሷም ርቃ ነበር እኔም ብዙ አልነበርኩምና ያ ሞመንት ነው እሷንም ወደ ጌታ እንድትመለስ ያረዳን እሷም ጠነከረች እኔንም አበረታችኝ መጋቢት አከባቢ ሲመስለኛል ፓርትነሮች ሆነን እሷ ነች ፓርትነርም እንደሆነ ያረጋችኝ እኛም ፈራ ነበር አሁን አብዛኞቻችሁ ፓርትነር ሞር ተፈራላችሁ እኔም ፈራ ነበር ብዙ ብር የሚከፈል ይመስለኛል ያለው ነገር ሁሉ ይሄ ነገር ብዙ ነው እንዴ የሚከፈለው ለዛ ነው እንዴ ፓርትነርስ ፕሮግራም ብቻ ተብሎ ነው ራሱ ቪዲዮ ሲታይ የሚታየውና ብዙ ብር ይመስለን ነበር ከዛ በአጋጣሚ ሷ የሆነ ወረቀት ሲያልፋ አየችና አስመዘገበችኝ መጋቢት ወር ላይ ከዛ መምጣት ጀመርኩ እግዚአብሔር ስሙ ይባረክ ምንም ጎሎብን ያቀብ ያለንን ያበዛልን ያበረከተልን ያለው እና አትፍሩ በዚያ አጋጣሚ ፓርትነር ፓርትነሩ ያሉናችሁ ፓርትነሩ ነው ተጠቀማላችሁ ለራሳችሁ ነው ለማንም አይደለም ከዛ በኋላኛ ቤታችን ኑሯችን ሁሉ ነገራችን የተባረከው ጌታ ስሙ ይባረክ ከዛ በአጋጣሚ እሷ ፓርትነር አለበረችምና የኛ ልጃችን ትንሽ በባሪያ አስቸጋሪ ነች ለሰው ጋር ለማስቀመጥም ቤትም ለማስቀመጥ ስለምታስቸግር አንድ ቀን ከመጣው ወይ በሚቀጥለው ሳምንት እሷ ነች የምትመጣውና በአጋጣሚ እሷ መጣ ነበር በሚያዚያ ወር ላይ መስለኛ መጋቢት መጨረሻ አካባቢ መስለኛ ፓስተር ሩት እዚህ ውጪ ታገኛታለች እሷና ፓርትነር ነሽ እንዴት ስትላት አይ ፓርትነር አይደለም ባለቤቴ ግን ፓርትነር ነው ትላታለች እዛ አይ በቃ ከቤታቸው አንድ ሰው ፓርትነር ከሆነ ጥሩ ነው ስትል አይ በቃ እኔ መሆን ፈልጋለሁ ትልና ፓርትነር ሆነች ማለት ነው ስለዚህ በዚህ አጋጣሚ እግዚአብሔር ዓላማ አለ የሆነ ነገር ሲያረግ በዓላማ ነውና ሁለታችንም ፓርትነር ሆነን አሁን ነፃ መውጣቱን ያያችሁት ፓርትነር ነው ሁለታችንም በመጣንበት ነው እና ከዛ በኋላ ሚያዚያ 9 ላይ የተጸለየበት አሁን ቪዲዮ ላይ ካያችሁበት እዚህም ተጸልዩላት ነው የሚል አለና ሚያዚያ 9 ላይ የጌታ አራት ነበር እዚህ ቅዳሜ ቀን እኔ ደግሞ ስራ ላይ ነበርኩኝና እኔ ለመምጣት ነበር ያሰብኩት የዛለትና ቅዳሜ ቀን ልክ ሳይት ላይ ያለው እግሬ ነው ለማለኝ እዛ ምንም ብዙም እንትን አላለኝ ልክ ወደ ቤት ስመጣ በጣም ከሚባለው በላይ አመመኝ መራመድ አቃተኝ በጣም ተቸገርኩኝ እዛ እኔ እግዚአብሔር ከሰጠኝ ነገር ጥሩ ነገር ማከለ አንዱ እምነት ነው ትልቅ እምነት ሰጥቶኛልና እንዴ እኔ ለምንድን ነው የሚያመኝ እንደዚህ አይነት ነገር ደሞ ቀላል ነገር አይደል እንዴ እግዚአብሔር ካለ እንኳን ይሄን ሌላም ነገር ይነቀላል ብዬ መኝታ ቤት ገባሁና መጸለይ ጀመርኩ መጸለይ ሲጀምር የእግዚአብሔር መንፈስ መጣ በጣም ትልቅ የእግዚአብሔር ክብር መጣ አስመለሰኝ በጣም ግን ህመሙ ስቲል አለ ይሰማኛል ከዛ በጣም ተናደድኩ ሷራው እንዴ ለምን በእግዚአብሔር ለምን ተፈታተናለህ በቃ እግዚአብሔር ሲያድን ያድናል ምን አታገለስ አይ እኔ እንደተፈወስኩኝ እግዚአብሔር መንፈስ እንደነካኝ አቃለሁ እግሬ ስረቅጥበት ህመም ሊሰማኝ አይገባም አልኳት በቃ አትታገላለችኝ ከዛ ኦግሻ ቤት ሄድኩኝ ኦግሻ ቤት ተጠቀለልኩ መጣው ልክ በነጋታው በቃ አንቺ ሂጂ አልኳት እሷ መጣች እኔ ልክ ጧት ላይ ስነሳ ከንቅልፌ ምንም አልገይ ለሞራ ቀስ ብዬ እንተስል ምንም ህመሙ የለም ምንም ትላንትና በሰው ተደግፌ ሄድኩ ሰውዬ ዛሬ ነጻ ሆንኩኝ ከዛ እሷ መጣች በአጋጣሚ ፓስተር የዛለት የጌታራት ለተወሰኑ ሰዎች ያዞረ ያዳረሰ ነበርና አንዱ ለሷ አደረሰው በዚህ በኩል ሲያልፍ እሷ ወድቃ ስትነሳ ፓስተር ደግሞ የጌታራቱን ይዞ ልጅ መውለድ የምትፈልጉ ብሎ በዚህ በኩል ይሄዳልና እኔ ላይቭ ያየው ነበር ቤት ልጅ መውለድ የምትፈልጉ ብሎ በዚህ ሲሄድ እሷ ደግሞ ከመሬት ተነስታ ወንድሞቼ ባካርጓል እንዲመለሱ ፈልጋለሁ ስትል ፓስተር ደግሞ አይ አንቺንም ራስ ወደ ኋላ የሚጎትትሽ ነገር አለ አለና ጸለይላት ባይል ጸለይላት በጣም እንትናለች ወደቀች የጌታ ራት ወሰደች የዛለት ነው እንግዲህ
ተጸልዩላት ነው የተባለው ነገር ይሆነው ማለት ነው ጌታ ስሙ ይባረክ ከዛ በኋላ ያ ሚያዝያ 9 ነው ከዛ እኛ ወዲያው ነው እኔና እሷ ተነጋገር መውለድ ከዛ በኋላ የመጀመሪያ የየነው ነገር በጣም ፔንፉል ስለነበር ሁለተኛ ለመውለድ በጣም ፈራ ነበር ኦልሞስት ወደ 3 አመት ተጠግተ ነበርና በጣም ፈራ ነበር ልክ ያንን ከተጸለይ በኋላ ሁለታችንም በቃ የርግዝና መከላከያ መውጣት አለበት መረገዝ አለበት ተባባልን ወዲያው እርግዝና መከላከያ ሳምንት ምናምን ሳይሞላ አስወጣ ነው ግንቦት ላይ ተረገዘ ይሄ የሚገርም ነው አንዳንዴ መድኃኒቶቹ ራሳቸው የራሳቸው ሳይድ ኢፌክት አላቸውና ገና እንደወጣ ነው ወዲያው የተረገዘ ይሄ የእግዚአብሔር ሐሳብ ስለሆነ ነው እግዚአብሔር ስለአሰበልን መልካም ነገር ይወሰደልን መልካም ነገር ነውና ከዛ ግንቦት ላይ ተረገዘ ልክ እንዳረገዘች የተወሰነ ጊዜ በኋላ በጣም ከፍተኛ ሆድ ቁርጠት ይሰማ ጀመር በጣም በቃ የማስወረድ ምልክት ነው የጭንገፋ ምልክት ነውና በጣም ያማታል ለሊት ድንገት ያስነሳትና በጣም ቁርጠት አለባት በጣም ኃይለኛ ህመም ነው የሚሰማት ከዛ በቃ ያው አኪም ቤት ምንም የተለየ ነገር የለም በቃ እንደዚህ ከክብደት ያለው ነገር አታንሺ ያው አኪሞች የሚሰጡት መመሪያዎች አሉ ከነዛ ውጪ ምንም የተወሰነ መድኃኒት ይሰጡን ግን መፍትሄ የለም በጣም ያማት ነበር ኦልሞስት ወደ ክሳኔን እንደዚህ ያለፈን እዚህ መጣን ተጸለይልን አርብ ቀን እንደዚህ መጣን ተጸለይላት እሷን ያልነበርኩኝም እሷ ተጸለይላት ሄደች የተወሰነ አንድ 3 ቀን አራት ቀን ህመሙ የለም ግን ከዛ በኋላ ይሰማት ነበር ልክ ሐምሌ 9 ስመጣ የፓርትነሮች ቀን በሰንመጣ ቀድም ቪዲዮ ላይ እንዳላያችሁት በጣም ባስቸጋሪ ሁኔታ ነው የመጣ ነው ትንሽ ከብዳል የመጣንበት መንገድና በአጋጣሚ እዛ መጨረሻ ላይ ነበር የተቀመጠው በኋላ ላይ ነበር ፓስተር የዞረ ለሁሉም ሰው እየጸለየ ነበር ለከሷ ጋር ሲደርስ ጸለይላት ጌታ ስሙ ይባረክ እስከዛሬ 3 አመት ሲያንከራትታት ሲያሰቃየን እንደ ቤተሰብ ሲጨቁነን የነበረ ጥላታችን ይዛነ ተነቅሎ ወጣ አሜን የዛለ ተነቅሎ ወጣልን ከዛ በኋላ ምንም ህመም የለም እንዶም እስካሁን ድረስ ነው ይገርመኛል አሁን 8 ወር አደርሷል ኦልሞስት ለትወርድ ጥቂት ጊዜት ነው ይቀራት የዛኔ የመጀመሪያ ጊዜ ደም ግፊቱ የመጣው 7 ወር ነበር አሁን ያን ሁሉ አልፈን ምንም የሚያስጨንቀን የሚያሳስበን አሁን እሷ እንደማንኛውም ከማንም በላይ ነው እንዶም በ8 ወር ሆኖ ቃያነሳች ምን ይያለች ነው መስራው ለራሴ ራሱ ይገርመኛል አሁን በ5 ወር በ6 ወር ሌሎች ነፍሰ ጡሮች ስትመለከቷቸው ወዲያው ቤት ቁጭ ይላሉ ምናምን እሷ ግን አክቲቭ ሆና እግዚአብሔር ረድቷት መልካምነቱን በጎነቱን አይተን ጆቻችሁ ወደ ላይ ከፍ አድርጉና ጌታ ሰላሜ አልፈልግም እንድትወልድ አትፈልግም እ? አትወልድም አልፈልግም አትወልድም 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 አንተ ነህ ተቀመጥከው አስቀያታለሁ አስቀያታለሁ በመሸተው እ? አትወልድም አስቀያታለሁ ለምን ደም ተሰቃያለሽ? አልፈልግም ትበልጠኛለሽ። አልፈልግም ትበልጠኛለሽ። ማን አንተ? አልፈልግም። ማን ነህ? አንተ ማርስ። አልፈልግም ዶይ። ሀ? አትወልድ። እንዳትወልድ ነው የተደገመው። ለምን? ለምን? አስቀያታለሁ። በምንድን ነው የምትወዳደሩት? በልጅ በትዳር ሁሉ ነገር እና ለዛ ነው ያስደገምከው? ሰምታምነው ከኔ ጋር አይወዳደርም። ሰምታምነው ከኔ ጋር አይወዳደርም። ለተወስድብኝ ነው ሁሉንም ሁሉንም ወደሷ ለተወስድብኝ ነው። ምንድን ነው እሱ? አይሆንም። ምንድን ነው የምትወስደው? ሃይማኖት ልትወስድብኝ ሃይማኖት ልታስቀይርብኝ። ባሏን? አይሆንም። ሁሉንም። ማንን? ማንን? ባሏን ወሰደችብኝ። እሺ። አሁን ደግሞ ቤተሰቦቹን ልትወስድብኝ ነው። እንደገና ደግሞ ወንድሞቿ አሉ። የወንድሞቿ አቶቻ አልፈልግም። አንተ እኮ ነው ጸልይላት ይህንን የሚያስመጣ አባት ልጅ። የትኛው? አልፈልግም ያሁኑን። አልፈልግም ያሁኑን። ምን ያደረገች? ሁለተኛውን አንተ ነው ጸልየክ አስፈትታ ስራቷን አንተ ነው። አልፈልግም። ሁለተኛው ማለት የትኛው ልጅ ነው? የመጣው ልጅ አሁን ያረገዘችውን። አሁን ያረገዘችውን ለምን ጸልየክላት? አልፈልግም። ምን ይትበልጠኛ? ተጸልዮላት ነው ያረገዘችውን። አዎ
አሁን ይሄ ልታስጨነግፍ ነው የምታስበው አንተ? እህ? ያስቀየዋት ነው አትወልድም። በርግዝናው ነው የምታስተሰቃያት? አንተ አትልም? እግዚአብሔር ማስቀየዋት። እህ? አሁንም ማስቀየታል። ሁለቱንም ተሰቃያለች። አትወልድም። አይሆንም። ትወልዳለች በጌታ በኢየሱስ ስም። አሁን ወሰነችብኝ። አሁን አስመለጠች። አስመለጠች ስንታመት ይሻስቀምጥ ያስመለጠች። ባሏ ካንተ እጅ አመለጠ? አመለጠ ሰውነች አስመለጠችኝ። አለቀቱም በበቀላታለሁ። የመበቀል ስልጣን ኃይል የለህም። በቀላታለሁ። መበቀል የሚባለው አንተ ጋር አይሰራም። አትበለጽግም ዘው ተደነው። ስንቱን ነው የገባው? ስንቱን ነው የገባው? ስንቱን ነው የገባው? ሰው እ? ትግምትና መርዝ። መርዝ ጠጣለች? አበላዋት። በምን? በመገብ። መርዝ ድግምቱስ በምንድን ነው? እ? ድግምቱን ደግሞ በቂስ አልጋዋ ላይ አስደግሜ ጤና እንዳይኖራት አረ። የተደገመው ቄሱ በምንድን ነው የደገመው? እ? አልጋዋ ላይ። አልጋዋ ላይ? አዎ። አልጋዋ ላይ። በዚች ልጅ ላይ የደገምከው ድግምት ሁሉ ፈርሷል። እንዳትሳካ፣ ትዳሯ እንዲፈርስ የተደገመ ድግምት፣ እንድታብድ የተደገመ ድግምት በኢየሱስ ክርስቶስ ደም ፈርሷል። በኢየሱስ ስም አፍርሻለሁ። መርዝና ድግምት ውጣ! አሁን ውጣ! ውጣ! ይሄን ጽንስ ለቀህ እቺን እህት ለቀህ ሂድ። በጌታ በኢየሱስ ስም ይወለዳል። ቀጥል ቀጥል። ሂድ አሁን በኢየሱስ ስም። ተባረክ ወንድሜ። ተነስ ተነስ። አይዞን። አንተ ነህ ባለቤቷ ነህ? እንኳን ደስ አለህ። አንተን የመሰለ ስላመጣች ነው አበቃ የተናደደው። አዎ። ጌታ ስሙ ይባረክ። የተባረከች ሚስት ነው ያለ። ደስ ብሏት ኖር ሞልቼ ነበር እኔ። ደስ ብሎሃል? አዎ። ዛሬ መንገድ ራሱ ስመጣ ሁሉ ነገር ክራውድድ ሆነብን። በመከራ ነው እዚህ የደረሰ። ምን ሆነ? መጣ ዛሬ ማለት ነው። መኪናዎች መንገድ ላይ ይበላሻል። መኪናው ራሱ የእናንተ ምን መጣበት የነበረው ታክሲ ራሱ ተበላሽቶ ቆሞ በእግር በስንት መንገድ ላይ መጣ ማለት ጌታ ይባል። ጌታ መልካም ነው። ይህን ዘይት በሚጠቀሙበት ስፍራ ሁሉ ታላቁ ኃይል ይንቀሳቀስ። እርግማን፣ ድግምት፣ ጥንቆላ፣ አስማት፣ ሟርት የፈረሰ ይሁን በኢየሱስ ስም። ይህ ቤተሰብ ከዛሬ ጀምሮ የተባረከ ይሁን በኢየሱስ ስም። እንቺ እህቴ ሃሌሉያ። እግዚአብሔር በጣም ብዙ በጎ ነገር አድርጎልናል። እንደው ሃይላይት ለእምነታችሁ እንዲሆን ነው ይህንን እንትን እምላችሁና፣ እግዚአብሔር ረድቶናል። ታላቅ ነገር በቤታችን አድርጎናል፣ ባርኮናል። ደግሞ ልጃችንን ወልዳ ደግሞ እዚህ በክብሩ አደባባይ ላይ ቆመን እግዚአብሔር ይህን አድርጎልናል ብለን ልጃችንን ለእግዚአብሔር የምንሰጥበት ጊዜ ይመጣል አምናለሁ። እግዚአብሔር በጎ ነው። አመስግኑልኝ። እግዚአብሔር ቆማችሁ ብታመሰግኑልኝ ደስ ይለኛል። አመሰግናለሁ በጣም። እንግዲህ ስሜ ቤተልሔም ግርማ ይባላል። የመጣ ነው ያው ከአዲስ አበባ አየር ጤና ነው። እና እኔ መጀመሪያ ከእሱ ጋር ሳንጋባ ትዳር ሳልይዝ በፊት በጌታ ቤት ነው ያደግኩት። ቻናሎችን በማይ ሰዓት ልክ ሴም ሎጎን እንኳን አሁን ነው ያወቅኩትኝ። በቃ ለማየት በጣም ነው እንትን የምለው። ነቢይ ብሩክ ልጅ እያለ ሲያገለግል ዳይትዬ በጣም ፓስተር በጣም ነው የምወድህ። ልክ ከፍቼ ሳይ ውይ አባትና ልጅ መጡ ብዬ ብቻ አልፋለሁ እና እቀይረዋለሁ። ያ እኔ አልነበርኩም፣ ፍላጎት አልነበረውም ለካ ውስጥ ያለው ነገር እንዳይና እዚህ የመፈታት እንትኔን ያኔ ያውቀው ነበረ ሰይጣንና፣ ከዛ ወደዚህ ቸርች ባለቤቴ መምጣት ጀመረ። ከኋላ የተነስቶ እንግዲህ እሱ ነው እንትን ያለው ማለት ነው። ከዛ መጣ። አንድ ሁለት ሳምንት መጥቶ
እዛ አካባቢ ነው የሚቀመጠው ሲቀመጥና መንፈስ ቅዱስ ሲነካው ምናምን ላይቭ አያለሁኝ እንዴ ምን ማለት ነው ይሄ ምናምን ነገር ይልኩ ራሴን ጥያቄ ጠይቀና ከዛ ከሱ ጋር መጣሁኝ ማለት ነው አንድ ሳምንት ስመጣ በባዶ ነው የሄድኩት እሱ ወንበር ከዛ ዘያ ገጫጫል ምናምን እኔ ግን እንዳለው ነኝና እንዴ ምንድነው ነገሩ ምናምን ብዬ በጣም ራሴን መጠየቅ ጀመርኩኝ በሁለተኛው መጣው እንደዛው ከዛ እሱ ቤት ይሄድ አይ ከብት ምን የሚያክል መንፈስ ባለበት ቤት ውስጥ ሳትወርቂ መሄዳለኝ ና በሶስተኛ ጊዜ መጣሁኝ ስመጣ እሱ እዛው ቦታ ላይ ተቀመጠው እኔ መሐል አካባቢ ላይ ተቀመጥኩት እዛች በመዞሪያው አካባቢ ወደ መሐል ነኝና ከአጠገቤ ግራና ቀኝ ተቀመጡት አንድ አባት አሉ አንድ ሴት አለች በእንቅልፍ ተውጠዋል እና ፓስተር ያስተማረ እኔም በእንቅልፍ ሄድኩኝና ልክ ፓስተር እንጸልይ አሁን ብሎ ትምርት ልክ ሲጨርስ የሆነ ነገር አባነነኝና እዛው አጎንብሼ መጸለይ ጀመርኩ ማለት ነው ስልክ መጸለይ ሲጀምር ግን የሰማሁት ቃል ምንድነው ቤቴን የወንበዴ ዋሻ አረጋችሁት የሚል ድምጽ ጆሮዬ ላይ ሰማሁና በጣም ደነገጥኩኝ ከዛ ጌታ ሆይ ምናምን እያልኩ ስጸልይ ከመስቀል ላይ ደም ላይ ሲንጠባጠብ ነው ያየሁት እና በጣም ደነገጥኩና ቆሜ መጸለይ ጀመርኩ ቁጭ ብዬ ነበረው ከዛ ፓስተር ገና ያለፈ ነው እንግዲህ እኔ መሃል ላይ ያለሁትኝ አልተጠጋጋንም ምን እንዳፈረጠኝ አላቅም እሱ ያዞረ ነው እኔ ፈርጫለሁ ከዛ በኋላ መንፈስ ቅዱስ አገኘኝ ማለት ነው በጣም ተደሰትኩኝ ያችን ቀን መንፈስ ቅዱስ በመቀበሌ ሰይጣን በጣም ተናዶ ነበር ከዛ ቀጥሎ ልክ መምጣት ሲጀምር ልክ ቅዳሜ ሲዘጋጅ በጣም ከባድ ራስ ምታት ነበር የሚያመኝ እጅግ በጣም ከባድ ራስ ምታት ያመኛል ይከብደኛል አይኔን ሁሉ ያጨልመኛል እና እንደዛም የሆነ መምጣት ጀመርኩኝ ስመጣ የሆነ ጊዜ የቅባቱ ቀን ነበር የመጣ ነው የመጀመሪያ እኛ ነን የደረስነው ለሁለተኛ ፈረቃ ማለት ነው ፓስተር ዘይት ያዛችሁ መድረክ አስቀምጡ ሲል ሰማን ወጣሁኝና ዘይት ገዝቼ ገባሁኝና ለሁለተኛው ፈረቃ ተዘጋጀን ማለት ነው ፓስተር እዚህ ጸልዮ ጨርሶ ወደዛኛው ክፍል ሊሄድ በር ተከፍቶ ልክ ሲወጣ አይን ላይም ብቻ ነው የተያየነው እና ለሌ ቶ የሚል ነገር ነው በቃ አይኔን ሁሉ ከብዶኝ ቶ ነገር ሲል ተሰማኝና እሱን እንዲጨምድጄ ሲይዘው ተረጋግ እንጂ አለኝ አረ የሆነ ነገር ማለምናም ብዬ ከሱ ጋር ሟገታለሁ ከዛ ገባን ፓስተር ይዛን ያስተማረ እዛ ጋር ነው የተቀመጥኩት አስተምሮ ጨርሶ በሉ ዘይት ያዛችሁ ቀስ ይያላችሁ እዚህ ጋር አስቀምጡ ሲል የመጀመሪያም የመጣሁት እኔ ነኝ ዘይቱንም የመጀመሪያ አስቀመጥኩት እኔ ነኝ ከዛ ነይ በረከትሽን ተቀበይ ብሎ የመጀመሪያ ጸሎት ለኔ ጸለየልኝ ማለት ነው ከዛን ጊዜ ጀምሮ ራስ ምታቴን አጣሁት እና ለራሴ ግራስ ኪጋባይን ድረስ በቃ ልክ ልመጣስል ቼክ ሳረግ ምንም የለም ሰይ የታባህ ምናምን ይያልኩኝ ራሴ እንትን እላለሁ ማለት ነው ሰይጣንን በጣም በቀለሃለሁ ነው የምለው ቁጭ ብዬ ከሱ ጋር ሰራ ሰይጣንን በቀለዋለሁ ነውና አሁንም በቀለዋለሁ ያው ብዙ ማመጣቸው ስላሉ ምሰበስባቸው ስላሉ እንግዲህ ሪፈር ወደዚህ ነው ማረገው ፓስተር ትቀበላለህ ማለት ነው ወደዚህ ነው ማመጣው እዚህ ነው መሰበስበው ብዙም ሰበስባቸው በዙሪያ ያሉና እግዚአብሔር የእውነት ድንቅ ነገር አድርጎልናል ትላንት ያሰበውን ጠላት ዛሬም ሊደግም ይታገላል ግን አይሆንም ቀድም ሳላውራ ያለፍኩት ነገር ምንድነው ለአራተኛ ጊዜ በጣም የሚገራርም አወዳደቅ ወድቄያለሁ በጣም ማለት በጣም የሚከብድ አወዳደቅ ከሶስተኛ ወር ጀምሮ ግን ምንም የለም እና አረባክ ምናም ስለው ባክሽ ምንም አትሆኝም ይላል የሱንም እንትን አጠነከረልኝ እኔም ይኸው ምንም የለም እንግዲህ ወድቃለሁ እነሳለሁ ያየ ወልዳለሁ ተቀፋለሁ እግዚአብሔር ያንን ጭንቀት እግዚአብሔር አሳልፎናል በጣም ክብር ለእግዚአብሔር ይሁን በመጨረሻ ማለት የምፈልገው ግን የእውነት እግዚአብሔርን በጣም አመስግኛለሁ የዚህ ቤተክርስቲያን አካል ነኝ ማለት በቃ አካል ነኝ ፓርትነር ነኝ አካል ነኝ በጣም ደስተኛ ነኝ አምና ላይ ያሳለፍነው ችግር ዘንድሮ አላየነውም ምክንያቱም እግዚአብሔር በበረከት ነው ያስገባን አሜን
አመቱ ሲጀምር በበረከት ነው ያስጀመረ ሰይጣን ባዶ አካውንት ያሳየን ለካ አዲስ አመት ሲገባ በአዲስ መንፈስ በአዲስ ክብር በአዲስ በረከት ነው የገባ ነው ሳንሳቀቅ ሳንአስብ የሚያስፈልገንን ያረግን ለእግዚአብሔር የሚሰጠውን እየሰጠን እንኖራለን እና እግዚአብሔር ትልቅ ነው።